የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን በሐዋርያው እስራኤል ዳንሳ የካቲት 9 የተጀመረው የመጀመሪያ ዙር የስልጣናና የትምህርት ጊዜ በመጀመሪያው ቀን የተገኙ ቅዱሳን እንደተናገሩት ይህ መልካም ጅምርና አስፈላጊ በመሆኑ በተከታታይነት ዘውትር ሰኞ የሚቀጥል ስለሆነ ከአዲስ አበባ ውጪ ያላችሁና በአካል ቀርባችሁ ምዝገባውን ማድረግ ያልቻላችሁ በስልክ ቁጥር 0911172694 በመደወል መመዝገብ የምትችሉ መሆኑን እንገልጻለን። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ድንቁ ኢየሱስ ድንቅ ያደርጋል። ላችሁ እንደምታቆኝ ማለት ነው ሐዋርያ እስራኤል ዳንሳ ነኝ። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አገልጋይ ነኝ። እንግዲህ በዛሬ ቀን ትልቁ ነገር ከምን በለደስ ያለን ጉዳይ ብሎ የሚለው ምንድን ነው? ለሶስት ዓመት ተኩል አካባቢ ነው መሰለኝ ከጀመርኩ እስከ ዛሬ ድረስ በተለይ ቦታ እንደዚህ በአዋሳም፣ በአዲስ አበባ፣ በአዳማ፣ በወለታ፣ በአምቦ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በናይሮቢ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ በሁሉም ቦታ ማለት ነው በተለያየ ጊዜ አገልግያለሁ። ሆኖም ግን ማለት ነው በእኛ ስሩላችሁ እንደምታውቁት ማለት ነው በርካታ የተቀበሉ ወጣቶች እንዳላችሁ ይታወቃል። በዛሬ ቀን እንግዲህ ኦልሞስት ብዙ ሺህ ማለት ይቻላል ብዙዎቻችሁ ዛሬ መጣችኋል። እስከ ዛሬ ድረስ ማለት ነው ኮንፈረንስ አውጥቼ ያውቃለሁ፣ አጋንንት አውጥቼ ያውቃለሁ፣ የሞተ ሲነሳ አይቻለሁ፣ በብዙ ድንቅ አይቻለሁና ለመንፈሳዊ ልጆቼ ማለት ነው ልዩ ትምህርት አዘጋጅቼ ማለት ነው ትምህርት አስተምሬ አላውቅም። እኔ እስካሁን የሚሄድበት የራሴ አካሄድ ነበረ። አሁን ግን ደግሞ ተመልሼ ማለት ነው ውጭ ብቻ አይደለም ከዚህ በኋላ በአዲስ አበባ ባለው አጥቢያ ማለት ነው አገልጋዮችን ልዩ የሆነ ትምህርት፣ ልዩ የሆነ ስልጠና እኔም አለው ከእኔ ደግሞ አባት የሆኑ በርካታ ሰዎች አሉና እንግዶችን እየጠራ ይሁን እኔ ራሴ ቢሆንም ማለት ነው ከእኔ የሚሻሉ በርካታ ሰዎች አሉ አንድ ላይ በመሆን አዲስ አበባ ባለው አጥቢያ ላይ ማለት ነው ሁሉ ጊዜ በየሰኞ ከአስር ሰዓት ጀምሮ ማለት ነው እስከ ማታ አንድ ሰዓት የሚቆይ ልዩ የትምህርት፣ የጸሎት፣ የአንድነት፣ የፍቅርና የኢምፓርቴሽን ጊዜ ስላለ ማለት ነው ይሄኛው ትምህርት ለየት የሚያደርገው ምንድን ነው? ጽሑፍ ብቻ አይደለም፣ ቃሉ አንብብን ብቻ አትሄዱም። ትምህርቱ ማለት ነው እንደዚህ ብላችሁ አሃ ከማለት አልፈው ማለት ነው በየመሃል ማለት ነው ጸጋችን ኢምፓርት እናደርጋለን። የአንድነት ጊዜ ይሆናል። በብዙ ሁኔታ አይቼ አውቃለሁና በነዚህ በርካታ ልጆች ተነስቶ እኔ አይቻለሁ። የደከሙ አሉ፣ የበረቱ አሉ፣ የወደቁም አሉ፣ የተነሱ ሰዎችም አሉ። ለዚህ ጉዳይ መነሻ ብዬ ማስበው ማለት ነው እንትና ብዬ ምትቻው ሰው ማንም የለም። ለልጆች ጊዜ መስጠት ያለብኝ ከእናንተ ጋር መጸለይ፣ ከእናንተ ጋር ቃል ማንበብ፣ ለእናንተ ኢምፓርት ማድረግ አሁን ባለው ሁኔታ ማለት መስሎኝ ማለት ነው እኔ በአንድ ቀን እንደዚህ አገልግዬ አውቃለሁ። ማገለግለው ማክሰኞ ጠዋት አምቦ አገልግዬ፣ ማክሰኞ ከሰዓት አዲስ አበባ አገልግዬ፣ ማክሰኞ ሌሊት ጌስታውስ ገብቼ ጌስታውስ ያሉ ሰዎች ከደከሙ በኋላ ማክሰኞ በዛው ሌሊት አዋሳ ገብቼ አዋሳ ሙሉ ቀን አገልግዬ የአዋሳ ሰው ደግሞ ሲበተን ከአዋሳ መጥቼ ጌስታውስ ገብቼ ኦሮብ ማታ ማለት ነው ኦሮብ ማታ መጥቼ ጌስታውስ አገልግዬ ማለት ነው አሁንም ሳይነጋ ድጋሚ ወላይታ ሶዶ ገብቼ ወላይታ ሶዶ አገልግዬ ውዬ መጥቼ አዲስ አበባ ጌስታውስ ገብቼ ከዛ ገስታው ዘመን ተነስተን ማለት ነው አርብ ቀን ቢሾፍቱ ገብቼ አርብ እዛ ያለው ጉባኤ ካለቀ በኋላ መጥቼ ገስታውስ ገብቼ ልክ ደግሞ ሲነጋ ማለት ነው ወይ አዳማ ወይ አዲስ አበባ ተገኝቼ ይሄ ደግሞ እንዳለ ገስታውስ ገብቼ ደግሞ ከዛ ደግሞ ጠዋት ተነስቼ አሁንም ገስታውስ በመሄድ ቀጥሎ እሁድ አዲስ አበባ በማገለገል ሰኞ ወንጂ በመሄድ እንደዚህ አይነት ጉዳዮችን አድርጌ አውቃለሁ። ኢየሱስ ጌታ ነው። አላማው ምንድነው? ሁሉ ያማረ እንዲሆን መስሎኝ እንደዚህ አይነት ድካም ማለት ነው እኔን ፍሬያማ አያደርግም። ለሰው ጥሩ እንደማይሆን አውቃለሁ። በእኔ እጅ ማለት ነው ቀን ማታ አገልግሎ የማይደክሙ በርካታ ሰዎችን ሴትና ወንድ ባሪዎችን ጌታ እግዚአብሔር ሰጥቶኛል። አሁን ያለ አማራጭ ምንድነው? ወደ አራቱ ማዕዘናት እኔ ብሮጥ የትም ቦታ መድረስ አልችልም። ስለዚህ ማለት ነው ያለን ቻንስ አንድና አንድ ምንድነው? በእኔ እጅ ያሉ ሰዎችን ማለት ነው ለእናንተ ልዩ ትምህርት፣ ልዩ ጸሎት፣ ልዩ ኢምፓርቴሽን ከዛ በኋላ አቅም ታገኛላችሁ። ከዚህ ውስጥ ግማሹ ወደ ሰሜን፣ ግማሹ ወደ ደቡብ፣ ግማሹ ወደ ምስራቅ፣ ግማሹ ወደ ምዕራብ ነው የሚሆነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እንደሚገባኝ ከሆነ ማለት ነው
11000 ሰዎችን በኢትዮጵያ ጉዝኛ በእናከፋፈል ማለት ነው። 11000 ሰው ሁሉ ማና የራሱ የሆነ እሳት ይዞ ይሄዳል። በየከተማው እሳት እናቀጣጣለን። በየሰፈር እሳት እናቀጣጣለን። ሃሌሉያ። ጌታ መልካም ነው። ስለዚህ በአንድ በኩል ሁለት ጉዳይ ነው የምናገረው። በዛሬ ግን እንግዲህ በርካታ ሺህ ሰዎች አዲስ አበባ አጥቢያ በሰኞ ከዛሬ መጣችሁን ይሄ ትምህርት ከዛሬ ጀምሮ ማለት ነው ፓርት 1 ይባላል። ይሄ ትምህርትኛ እንቀጥላለን። ሆኖም ግን ማለት ነው በቅርብና በሩቅ ያሉ ቅዱሳኖች እንደ ድንገት ሆኖ ማለት ነው በዛሬ ቀን ያልመጡ ሰዎች እንዳሉ አስተዋውሳለሁና ከዛሬ ጀምሮ ማለት ነው እስከ ቀጣይ ሰኞ ድረስ በአካልም መሆን ይቻላል፣ በስልክም ይቻላል። አሁንም አዲስ አበባ ባሉ አጥቢያ ላይ በመገኘት እኛ ኦልሞስት ትምህርት ይሄ ትምህርት ዛሬ እኛ ትምህርት እንጀምራለን። ለአንድ ሳምንት ብቻ ግን ማለት ነው አንዳንድ ሰዎች የቀሩ ሰዎች አልሰማንም ይሄ ጉዳይ እንዴት ነው ይላሉ። ገና በአገርም ከአገር ውጭ እየመጡ ያሉ ሰዎች ስላሉ ማለት ነው በአካል መጥቶ መመዝገብ ይቻላል። በአካል ደግሞ ካልቻላችሁ እስከዛ ድረስ በስልክም ስለሚቻል ማለት ነው ይሄንን ስልክ ባላችሁ ቦታ ሆናችሁ ደውላችሁ ትመዘገባላችሁ። እስከ ሰኞ ማለት ነው ትምህርቱ ይቀጥላል። ከዚህ ከሰኞ ጀምሮ የመጀመሪያ ዙር ትምህርት ምዝገባ ጊዜ በዛው ያልቃል። ለምዝገባ ይሁን ለትምህርት የሚከፈል ክፍያ የለም። ትምህርቱን በነፃ ጸጋውን በነፃ እኛም በነፃ እናገለግላለን። ድንቁ ኢየሱስ ድንቅ ያደርጋል። እግዚአብሔር ይባረክ። እግዚአብሔርን አመስግኑ እስቲ። ይሄ ፕሮግራም ስለተዘጋጀ የሚገርማችሁ ነገር ቢኖር ይሄን ፕሮግራም አፖስትል አዘጋጀው ብዬ አላስብም። እኔ እግዚአብሔር ራሱ ነው ያዘጋጀው። ሊያጸዳን ሊያስተምረን ሊያስተካክለን ምሳሌው ሊያረገን ስለወደደ ጌታ ኢየሱስ ራሱ ነው ያዘጋጀውና እጅግ በጣም ደስ ይበላችሁ። እኔ ከመጠን በላይ ደስ ብሎኛል። ጌታን አክብሩ። አሁንም ደግማችሁ አፖስትልንም እግዚአብሔር ይባርክ በሉት። እግዚአብሔር ጨርሶ ይባርክ በሉት። አሮጌ ልብሳችንን ልታወልቅ ስለተነሳ፣ አዲስ ልብስ ልታለብሰን ስለተነሳ፣ ትክክለኛውን የእግዚአብሔር ጸጋ ልታሳይ ስለወደድክ፣ ልብህ ስለፈቀደ ስለተነሳና ስለተዘጋጀ እግዚአብሔር ይባርክ በሉት። አብተፈላለየ ኩርናዕ ዘለኹም ኤርትራውያን ኣሕዋት እዚ ዕድመ ዝኸ ተሓላልፈልኩም ይፈቱ። ሃዋርያ ጳውሎስ ኣብ ዘመኑ ደቁ ንጢሞቴዎስ እንታይ ብሎ ነይሩ? ንጊዜ ንእስነትካን ንትምህርትኻን ማንም ኣይንዓቆ ይብሎ ነይሩ። ሎሚ ከዓ ሃዋርያ እስራኤል ዳንሳ ደቁ ኮፋ ቢሉ ንእስነትኩምን ትምህርትኹምን ኣገልግሎትኩምን ማንም ኣይንዓቆ። ስለዚ ንዑ ንምሃር ብዝብል ኢምፓርቴሽን ዘለዎ ናይ ትምህርቲ ጊዜ ስለ ዘሎ ካብ ሎሚ ሶኒ ዝጀምር ኩሉ ሻዕ ሶኒ ሶኒ ኣሎ። ስለዚ ንሓደ ሰሙን ዝመፅእ ዘሎ ሶኒ ጊዜ ኣሎ። እቶም ዘይመፃኹም ዘይተመዝገብኩም መፂኹም ተመዝገቡ። ኣብዚ ትምህርቲ እዚ ክትካፈሉ፣ እዚ ትምህርቲ እዚ ፀጋ ክትቅበሉ፣ ናይ ፀጋኹም ከተለልዩ፣ ናይ ኢምፓርቴሽን ግዜ እቲ ዝውረ ዘይኮነስ እግዚኣብሔር ኣብዚ ሰዓት እዚ ዓንተ ወይ ሃዋርያ ሓደ ነገር ተዛሪቡ ናይዚ ዘመን ሽግር ብሕግን ብፖለቲካን ኣይኮነን ዝፍታሕ እዩ። ብምንታይ ዳ? ብፀጋይ ብምንታይ? ብቕብኣት እዩ። ስለዚ ብፖለቲካን ብሕግን ዘይተኸኣለ ነገር ብምንታይ ከኣሊ ማለት እዩ? ብቕብኣት። ካብቲ ቕብኣት ዝተለዓለ ኸዓ ኣርዕት ክስበር እዩ። ስለዚ ኣብ ተፈላለየ ኩርና ዓለምና ኮይንኩም ነዚ ማስ ሚድያ እዚ ትከታተሉ እሞ ኸዓ ዕድል ዝረኸብኩም መፂኹም ክትመሃሩ ዌልካም እብለኩም። ሻሎም። እግዚአብሔር ይባረክ። ዕድለኞች ነን እንዲህ ተሰብስበን ለትምህርት ከአፖስትል ጋር ከስሩ ሆነን ለመማር ለዚህ ዕድል እግዚአብሔር ስላደረሰን ክብሩን እግዚአብሔር ይውሰድ። በጣም እጅግ በጣም ደስ ሊለን ይገባል። ምክንያቱም ጠላት የሚለው ሌላ ነው፣ እየሆነ ያለው ሌላ ነው። ምክንያቱ እዚህ ቤት ሁላችሁ ማንም ጠርቷችሁ ማንም ገፍቷችሁ አይደለም የመጣችሁት፣ የአፖስትል ጸጋ ስቦን የመጣ ነው። ስለዚህ የእግዚአብሔር ድንቅ ታምራት እዚህ ቤት ላይ እየሆነ ስላለ እግዚአብሔር ክብሩን ይውሰድ። ዋቀዮፍ ገለኒ ጉዳን ሃተው ዋቀዮን ጉዲስኔ ገለቴ ፈና
ዋቀዮ ራታ አኒ በረቹኒ ጨራ ጉዳዳ አሜን ገለኒ ዋቀዮ ፋቶ ማርያም ሚለ ኢየሱስ ክርስቶስ ደለቴሴ ኢየሱስ ራበለቴ ማርታን ገሩ ባየት ደደብዲ ቱርቴ አስቴኘ ሚለ ኢየሱስ ክርስቶስ ደለቴኘ በረቹን ኬኛ ጌደረም ሰኬኛ ኑፍታ ዋቀዮፍ ገለኒ ጉዳናቶ ሜ ዋቀዮፍ ገለነ ገለተ ፊዳሜ ከነያዴ ሃሌሉያ ማዲ ጉዳ ከነ ማዲ ራፋ ኛኔ ከንቲ ጌደረም ነው አሜን አፉረት ከንቲ ገበን ፎንቲ ምቲ አፉረት ከንቲ ገበኑ ዋቀዮ ማዲ ራፋ ከነ ዋኑ ቀፈሰ ዋቀዮን ጉዲሴ እንገለቴ ፈዳ ከነ ቦዴ ገሩ በረኔ አከ ጌደረም ነው ዋቀዮቲ አመንቲ ጉዳን ቀባ ዋቀዮፍ ገለኒ ጉዳናተው